የቢዝነስ ዘገባ ስፖንሰራችን ብራን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች? ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። የህብረት ስራ ማህበራት እየታየ ያለውን የኢኮኖሚ አሻጥርና የዋጋ ንረት ችግር ለመፍታት ትኩረት ሰጥተው እየሰሩ መሆናቸው ተጠቆመ። የሽብር ቡድኑ ህወሓትም ስልጣን ላይ በነበረባቸው ጊዜያት ማህበራቱ ጠንካራ እንዳይሆኑ ይሰራ እንደነበር የተጠቆመ ሲሆን አሁን ላይ ዘርፉን ለማሳደግ የማሻሻያ ስራዎች እየተከናወኑ ነው ተብሏል። አባዲ ወይናይ አሁን ላይ በኢትዮጵያ የህብረት ስራ ማህበራት ቁጥርና እንቅስቃሴ እያደገ መሆኑን የሚገለጸው ማህበራቱ በሀገሪቱ ምርቶችን በተመጣጣኝ ዋጋና ጥራታቸውን ጠብቀው ለሸማቹ ማህበረሰብ ለማቅረብ አላማ አድርገው እየሰሩ ይገኛሉ። ይሁን እንጂ የሽብር ቡድኑ ህወሓት ስልጣን ላይ በነበረባቸው ጊዜያት ማህበራቱን የሚመሩ ተቋማት ጠንካራ እንዳይሆኑ በማድረግ ለተወሰኑ ወገኖች ጥቅም ብቻ ይሰራ እንደነበር ነው የፌደራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ስሩር የሚናገሩት። ተቋሙ ኮምፒቲቲቭ ከሆነ፣ ተወዳዳሪ ከሆነ፣ ጠንካራ ከሆነ የገበያ ስርዓቱ ላይ መሪ ተዋናይ ይሆናል። ኢንዱስትሪው ላይ መሪ ተዋናይ ይሆናል። ፋይናንሱ ላይ መሪ ተዋናይ ይሆናል። የገጠር ከተማ ተስስሩ ስትሮንግ ይሆናል። ይሄ በሚሆንበት ጊዜ ያልተገባ ጥቅም የሚያጋብሱ አካላት ከመሃል እንዲወጡ ያደርጋል። ስለዚህ ጁንታ ይሄ እንዲወጣ አይፈልግም። አሁን ምርት ያለ ገበያውን ያስጮሆ ያለው የኢኮኖሚ ጦርነት እየካሄደ ያለው ማን ነው? የጁንታው ረዝራሽና የዛ ተልኮ ያለው አካል እኮ ነው። ስለዚህ ያን ጥቅም እንዳያጣ ስለዚህ እዚህ ተቋሙ ለስብ ይደረጃል። ግን መሰረታዊ ችግር እዛ በኩል ሌላ ችግር ይፈጠራል። ሶ ይሄ እኔ እዛ አካባቢ የነበረው ሁኔታ ትልቅ ችግር የነበረበት ነው። አቶ ኡስማን እንደሚሉት አሁን ላይ የህብረት ስራ ማህበራት የሚጠበቅባቸውን ሀገራዊ ኃላፊነት በአግባቡ እንዲወጡ ለማድረግ ትኩረት ተሰጥቶ እየተሰራ ነው። ከተቋም አደረጃጀት ጀምሮ አሰራራቸውን፣ የሰው ኃይላቸውን የማዘመን ብቃት ባለው የሰው ኃይል እንዲመሩ የማድረግ፣ ጥሩ ተከፋይ በሆነ የሰው ኃይል እንዲመሩ የማድረግ፣ ግልጽነት የተሞላባቸው ተቋሞች እንዲሆኑ የማድረግ እና የተደራጁበትን ተልእኮ እንዲወጡ ይህም በመወጣት የአንደኛ የአባሎቻቸውን ተጠቃሚነት ማረጋገጥ፣ ሁለተኛ በሀገር ግንባታ ላይ ድርሻቸውን ከፍ የማድረግ ስራ መስራት የሚያስችል አሁን የሪፎርም ስራ ጀምረናል። በሀገሪቱ የሚታየው ምክንያት የሌለው የምርቶች የዋጋ ንረት የሽብር ቡድን ህወሓትን እኩይ ተግባር ለመደገፍ የሚሰሩ አካላት የፈጠሩት ነው የሚሉት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ስሩር፣ ይህን ችግር ለመፍታትም በቅንጅት እየተሰራ ነው ብለዋል። ጁንታው እንደ ሀገር ሰሜን ላይ ጦርነት እያካሄደ ነው፣ መሀል ሀገር ላይ ደግሞ የኢኮኖሚ ጦርነት የኢኮኖሚ ሻጥር እያካሄደ ነው ያለው። ሶ ይህን ለማርገብ በየደረጃው ህብረት ስራ ማህበራት አምራች ከሸማች ጋር በቀጥታ እንዲገናኝ የማድረግና በአምራቹ በኩል ይሄን ያህል ምርት አለን፣ እንዲህ አይነት በዚህን ያህል መጠን አለን፣ ዋጋው ይሄ ነው ተብሎ ምርት እያቀረቡ ነው ያሉት። አሁን መዲናችን አዲስ አበባ እንኳን ስንወስድ ከጤፍ ከቀይ ጤፍ ከ4300 እስከ አዳ ጤፍ 4800 ድረስ ነው በማህበራቱ እየቀረበ ያለው። ሌሎቹም ጋር ወዝደን ስናይ የክልል ከተሞች የዞን ከተሞችን ወዝደን ስናይ በሁሉም ምርቶች በሚባል ደረጃ የምርት እያሰባሰቡ ለማቅረብ እየሞክሩ ነው ያሉት። አሁን ላይ እየታየ ያለው ምክንያት የሌለው የምርቶች የዋጋ ንረትና ምርት የማሸሽ ችግር ለመፍታት አምራችና ሸማች የህብረት ስራ ማህበራት በቅንጅት እንዲሰሩ እየተደረገ መሆኑን ተጠቅሷል። በኢትዮጵያና ኬንያ ድንበር አቅራቢያ የተገነባው የሞያሌ ጋራ ፍተሻ የሁለቱን ሀገራት የንግድ ልውውጥና የቀጠናውን ምጣኔ ሀብታዊ ትስስር ማነቃቃቱ ተገለጸ። ጣቢያው በሁለቱ ሀገራት ውስጥ የሚገኙ የአነስተኛ ንግድ አንቀሳቃሾችን ይበልጥ ተጠቃሚ እንዲያደርግም እየተሰራ ነው ተብሏል። የካሳውን ጫኔ ዘገባን ጥበቡ ይርዳው እንደሚከተለው ያቀርበዋል። ከስምንት ወራት በፊት በጠቅላይ ሚኒስትር አብይ አህመድና በኬንያው ፕሬዚዳንት ኡሁሩ ኬንያታ ተመርቆ ስራ የጀመረው የኢትዮ ኬንያ ሞያሌ የጋራ ፍተሻ ጣቢያ የተቀላጠፈ የንግድ ትስስር እንዲካሄድ እያገዘ ይገኛል። ጣቢያው ለአገልግሎት ከበቃ አንስቶ የተመዘገቡ ስኬቶችንና ያጋጠሙ ችግሮችን የዳሰሰ የውይይት መድረክ ተካሂዷል። የሁለቱ ሀገራት የስራ ኃላፊዎችና የንግድ ማህበረሰብ አባላት በተገኙበት በተካሄደው መድረክ ላይ እንደተገለጸው አዲሱ አሰራር በሀገራቱ መካከል ያለውን የንግድ ትስስር የተቀላጠፈ አድርጎታል። አቶ አብርሃም ጉደታ በጉምሩክ ኮሚሽን የዓለም አቀፍ ትብብር የስራ ሂደት አስተባባሪ ናቸው። አንዳለቅ የድንበር አገልግሎት ጣቢያ ስራ ሲጀምር በሁለቱም ወገን ያሉት የድንበር አገልግሎት የመንግስት ኤጀንሲዎች በአንድ ቢሮ ውስጥ ሆኖ ነው አገልግሎት የሚሰጡት ማለት ነው። ከአንድ ቦታ ሆኖ ነው። ስለዚህ አንድ አስመጪ ወይም ላኪ አገልግሎት ሲፈልግ በተበታተነ ሁኔታ ወደ ተለያዩ ቢሮዎች መሄድ ሳያስፈልገው በተቀናጀ መልኩ
ቢሮዎች ቀደም ተከተላቸውን በጠበቀ መልኩ ተቀምጠው የእቃ ወጣት ስርዓቱን ፕሮሰስ ያደርጋል። ልክ ያን የመጀመሪያውን እንደጨረሰ የሁለተኛው ሀገር የእቃ ወጣት ስነ ስርዓት ይካሄዳል ማለት ነው። የኬንያ ሞያሌ የተቀናጀ የድንበር አገልግሎት ኃላፊ ጆይል እንደጌ በበኩላቸው አዲሱ ጣቢያ በሁለቱ ሀገራት ውስጥ የሚገኙ የአነስተኛ ንግድ አንቀሳቃሾችን ተጠቃሚ እንዲያደርግ በትኩረት እየተሰራ ነው ብለዋል። ጣቢያው ህገወጥ የሰዎች ዝውውርን በማስቀረት ለአካባቢው ሰላም መስፈን ከፍተኛ አስተዋጽኦ ማድረጉንም ኃላፊው ተናግረዋል። Under the one-stop border framework, whereby traders are supposed to stop only once. በአዲሱ አሰራር መሰረት ነጋዴዎች አንድ ጊዜ ብቻ በመቆም አገልግሎቱን ያገኛሉ። ይህም ቀልጣፋ አገልግሎት እንዲኖር በማድረጉ የሁለቱን ሀገራት የንግድ ልውውጥ ለማሳደግ ወሳኝ ሚና ይጫወታል። ጣቢያው ለአገልግሎት ክፍት ከሆነ በኋላ ወደ ሁለቱ ሀገራት የሚደረገውን እንቅስቃሴ ፈጣን አድርጎታል። በአሁኑ ወቅት በመስራቅና ደቡባዊ አፍሪካ የጋራ ገበያ ኮሜሳ ስር የተገበያዩ ያሉት ኢትዮጵያና ኬንያ ከውጪ በሚገቡና በሚላኩ ምርቶች ላይ የ10% የታሪፍ ቅናሽ አድርገዋል። ይህንን ለማሳደግ በኢትዮጵያ በኩል የተለያዩ ተግባራት በመከናወን ላይ መሆናቸውን የኢትዮጵያ ሞያሌ የተቀናጀ የድንበር አገልግሎት ምክትል ኃላፊ አቶ አበበ ኢርሱ ማስተዋውቀዋል። በታሳስ ወር ነው እንግዲህ ይሄ መስመር ተመርቆ የተከፈተው። ከዛ ከሰኔ 2 ጀምሮ እንግዲህ አገልግሎቱ አሁን እንደምታዩት የጀመረበት ሁኔታ ነው ያለው። ይሄ ማለት እንግዲህ ሙሉ አገልግሎት ላይ ገብተናል ማለት አይደለም። አገልግሎቱ ገና ጅምር ላይ ነው ያለው። እንግዲህ ትላንትናውም የነበረው እዚህ የመድረኩ ዋናው አላማ የአካባቢውን ማህበረሰብ የአካባቢውን ህብረተሰብ አነስተኛ የንግዱን ማህበረሰብ በዚህ አንድ አለቅ ድንበር አገልግሎት ላይ በዚህ ዙሪያ ላይ የግንዛቤ የመፍጠር ስራዎች በሰፋት እየተሰሩ ያሉበት ሁኔታ ነው ያለውና ይሄም አንዱ አካል ነው። ኢትዮጵያ የቆዳ ውጤቶችን፣ የእርሻ ምርቶችን፣ ኤሌክትሮኒክስ መሳሪያዎችንና መስታወት ወደ ኬንያ የምትልክ ሲሆን መድኃኒት፣ የፕላስቲክ ምርቶች፣ ማዕድን፣ ዘይትና ማሽነሪዎችን ደግሞ ከሀገሪቱ ታስገባለች። በአፍሪካ ልማት ባንክ ድጋፍ በሁለቱ ሀገራት ድንበር አቅራቢያ የተገነቡት የጋራ ፍተሻ ጣቢያዎችም ይህንን የንግድ ልውውጥ ይበልጥ እንደሚያሳድጉት ይጠበቃል። የኤላ ፔትሮሊየም ኃላፊነቱ የተወሰነ የግል ማህበር ከ500 ሚሊዮን ብር በላይ በሆነ ወጪ ያስገነባው የነዳጅ ዴፖና ማደያ ተመርቆ ለአገልግሎት ክፍት ሆኗል። የነዳጅ ዴፖና ማደያው በባህር ዳር ከተማና አካባቢው ያለውን የነዳጅ አቅርቦት እጥረት ለመቅረፍም ትልቅ ሚና እንደሚጫወት ነው የተጠቆመው። ሰለሞን ጸጋዬ ተጨማሪ አለ። በባህር ዳር ከተማ የነዳጅ ማደያ አካባቢዎች ረጃጅም ሰልፎችን ማየት እየተለመደ መጥቷል። ታዲያ ይህንን የነዳጅ አቅርቦት እጥረት ለመቅረፍ ያስችላል የተባለ የነዳጅ ዴፖና ማደያ ኤላ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ተገንብቶ ለአገልግሎት ክፍት። የነዳጅ ዴፖና ማደያው ለአገልግሎት ክፍት መሆኑ ከዚህ ቀደም በነዳጅ አቅርቦት እጥረት ለእንግልት ይዳረጉ የነበሩ አሽከርካሪዎች ችግሩን እንደሚቀርፍላቸው ይናገራሉ። በጣም ችግር ነበረ። ዛሬ ግን ይሄ ዲፖ መመረቁ የከተማን ያለውን አገልግሎት ያፋጥናን ብዬ አስባለሁ። በጣም ረጅም ሰልፍ ነበር የምንሰለፍ። ዛሬ ግን ይሄው እንደምታዩ ብዙ መኪና ባንዲ ስለሚስተናገድ ደስ ይላል ነው እየተስተናገድን ያለነው። ከ500 ሚሊዮን ብር በላይ የተገነባው ይህ የነዳጅ ዴፖና ማደያ በክልሉ ያለውን የነዳጅ ዴፖ ቁጥር ከመጨመሩ ባሻገር በዘርፉ ያለውን ክፍተት የሚሞላ መሆኑን የአማራ ክልል ንግድና ገበያ ልማት ምክትል ቢሮ ኃላፊ አቶ አበባው ቤ ገልጸዋል። የዲፖ መመረቅ እና ስራ መጀመር ካሉን የቆዩ 3 ዲፖዎች ውስጥ የመጀመሪያው በመሆኑ በክልሉ ውስጥ ያለውን የነዳጅ እጥረት ይዞ በመቆየትና እጥረት ሲገጥም ነዳጅን ወደ ገበያው በመርጨት በኩል ትርጉም ባለው መልኩ ለችግሮች ምላሽ ይሰጣል ብዬ አምናለሁ። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉ ሌሎች ባለሀብቶችም የነዳጅ አቅርቦት እጥረትን ለመቅረፍ በሚደረገው ጥረት የድርሻቸው እንዲወጡ ጥሪ አቅርበዋል። ዛሬ ይሄ የምንመርቀው ዲፖ ያው የተሰጠንን አጀንዳ ክልላችን ሰላም እንዳያድር፣ የኢኮኖሚ እድገቱ እንዳይፋጠን፣ ከግራ ከቀኝ የሚጎነትሉን ኃይሎች ህግን የማስከበር ስራ ብቻ ሳይሆን ጎን ለጎን ልማታችንንም እያፋጠን መሆኑን ህዝቡም እንዲረዳ ጠላቶቻችንም እንዲገነዘቡ የሚያደርግ ቀን ነውና ፋና ወጊ ተግባርም ነውና ይሄ ተበረታቶ ሊቀጥል ይገባል። በአማራ ክልል ከ176 ያልበለጡ የነዳጅ ማደያዎች አገልግሎት በመስጠት ላይ ናቸው። ለኢቲቪ ዘገባ ሰለሞን ጸጋዬ ባህር ዳር።
ብራዚል የቡና ምርቷን ከመሰብሰቧ በፊት በውርጭ መጠቃቱን ተከትሎ የዓለም ቡና ምርት ይቀንሳል በሚል ስጋት በቡና ዋጋ ላይ ጭማሪ መስተዋሉ ተጠቆመ። በኒውዮርክ የሚገኙ ካፌዎች በቡና አቅርቦት ሰንሰለት ላይ እየተስተዋለ ያለውን የቡና እጥረት ተከትሎ በአንድ ሲኒ ቡና ላይ ዋጋ ጨምሯል። ለዚህ ምክንያቱ ደግሞ ብራዚል በዘንድሮ የቡና ተክል ላይ በተከሰተ ውርጭ ምክንያት ምርቷ በ10% ይቀንሳል መባሉን ተከትሎ ነው። በተለይም የአረቢካ ቡና ምርት ዋጋው ጭማሪ ከፍተኛ ሊሆን ይችላል ሲሉ የዘርፉ ባለሙያዎች ተናግረዋል። ይህም እስከ 14 ወራት የቡና ግብይት ወቅት ይስተዋላል ነው የተባለው። ይህም ለሌሎች የቡና አምራች ሀገራት ጥሩ ድል ይዞ እንደሚመጣና በተለይም ኢትዮጵያን የመሳሰሉ ሀገራት የቡና ምርት መሰብሰቢያ ወቅት ገና በመሆኑ ተጠቃሚ ያደርጋቸዋል ተብሏል። የዓለማችን ትልቁ ቡና አዘጋጅ ኩባንያ ስታርባክስ ይህንን ተከትሎ በቡና ምርቱ ዋጋ ላይ ማስተካከያ ለማድረግ መገደዱን የዘገበው ሲጂቴን ነው። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። መቅደስ መረጃዎችን ጨርሻለሁ። አመሰግናለሁ። እኔም አመሰግናለሁ።